ሰላም ሰላም ጤና ይስጥልኝ ዛሬ ፓስታ በአትክልት ነው የምንሰራው ፓስታ በአትክልት ለመስራት ውሃዬን ጥጃለሁ ፓስታ በአትክልት ነው የምንሰራው እንደዚህ በደንብ ፈልቷል ፓስታ በአትክልት ለመስራት ፓስታ ያዘጋጁት ፓስታ አለ ያዘጋጁትን ፓስታ ይሄው እንደዚህ ያዘጋጁትን ፓስታ ውስጥ ጨምረዋለሁ ማለት ነው በቁመቱ ሳይሆን እኔ ሁለት ቦታ ፈርክሼው ነው ሰብሬው ነው ጨምረው እንደዚህ ፓስታ በአትክልት ለመስራት ከሚያስፈልጉት ነገሮች አንዱ መጀመሪያ ፓስታውን የታሸገው ማሸጊያው ላይ ምን ይላል መሰላችሁ ይሄ ፓስታ ለመስራት ከ6 እስከ 8 ደቂቃ ብቻ ነው እሳት ላይ እንዲቆይ የሚለው ይሄን ፓስታ ለመስራት ከ6 እስከ 8 ደቂቃ ይላል ፓስታውን እንደዚህ ጨምሬዋለሁ ትንሽ ገንፈል እንዲል ከደና አድርጓለሁ ያዘጋጀኋቸው አትክልት ካሮት ፈቅፍቄ ጥቁር ጎመን ኖርማል ጎመን ከፈለጋችሁ እናንተ ደግሞ ጥቅል ጎመን መጨመር ትችላላችሁ የኖርማል ጎመን ነጭ ሽንኩርት ቃሪያ ዘይት ትንሽ ጨው ቅመም ልጨምርበት ያዘጋጀሁት ቅመም ቀረፋ ድፍን ቆንዶ በርበሬ 3 ፍሬ ቅርንፉድና ነጭ አዝሙድ እነዚህን አዘጋጅቻለሁ እነዚህንም ጨምረው ቀይ ሽንኩርት አላረግም ቀይ ሽንኩርት አላዘጋጀውም ስለማላረግ ነው ረስቼው እንዳይመስላችሁ እነዚህንም ጨምረው ለስልሱ ጎመን ካሮትና ነጭ ሽንኩርት ቃሪያ መጨምራቸው ቅመሞች ቀረፋ 3 ፍሬ ቅርንፉድ ትንሽዬ ድፍን ቆንዶ በርበሬና ነጭ አዝሙድ ትንሽ እነዚህን ነው የምጨምረው ፓስታው መብሰል ያለበት ከ6 እስከ 8 ደቂቃ ባለው ይላል እንደበሰለ ደቂቃ ይዛችሁ ማውጣት ትችላላችሁ አሁን የከደንኩትን ፓስታ ከፍተዋለሁ ፓስታው በስሏል እንደዚህ ከሆነ ይበቃዋል በስሏል ባዘጋጀሁት ዕቃ ላይ እገለብጠዋለሁ ማለት ነው ማጥለያ አዘጋጅቼለታለሁ ያዘጋጀሁት ማጥለያ ላይ ፓስታዬ እገለብጣለሁ ማለት ነው ከገለበጥኩኝ በኋላ ከላይ ትንሽዬ ቀዝቃዛ ውሃ አረግበታለሁ እንዳይያያዝ ይበጃዋል ማለት ነው እንደዚህ ቀዝቃዛ ውሃ አረግበትና ዋው ፓስታው በጣም ያምራል ይሄ እንደዚህ ካጠለልን በኋላ አሁን ስልሱን ለመስራት ዘይት እናረጋለን መጥበሻ ነው የጣድኩት መጥበሻ ላይ ነው የምሰራው ዘይቱ ትንሽዬ መግባት ስላለበት ዘይት እንደዚህ ያረጋለሁ ዘይቱ ላይ ነጭ ሽንኩርቴን ጨምራለሁ ነጭ ሽንኩርት በቁመቱ የከተፍኩት ከዛ ካሮት ጨምራለሁ ካሮቱ ላይ ጎመን ጨምሬ አደባልቃለሁ
ከዛ እዚህ ውስጥ ያዘጋጀኋቸውን ቅመም እጨምራለሁ። ቅርንፉዱ፣ ቀረፋውን፣ ቆንጆ በርበሬውንና ትንሽዬ ነጫት እንዳዘጋጀሁትን እዚህ ጨምራለሁ። ከጨመርኩት በኋላ አገላብጣለሁ። እንደዚህ ደስ በሚል ሁኔታ ማብሰል አለባችሁ። ጎመንና ካሮቱን እንደዚህ ካበሰልን በኋላ ቆንጆ እየተንተከተከ ነው። ደስ ይላል። ሽታውን በጣም ይጣፍጣል። ትንሽ ጨው ጨምርበታለሁ። ለምትፈልጉት መጠን እናንተ መጨመር ትችላላችሁ። ከተጨመረበት በኋላ እንደዚህ ጨው ጨምሬ ሁሉም ከተዋሃደ በኋላ ካሮትና ጥቁር ጎመን የተጠቀምኩት ነው። እናንተ ደግሞ ከፈለጋችሁ ጥቅል ጎመን፣ ሌላም የምትፈልጉትን አትክልት መጨመር ትችላላችሁ። ፎሶሊያም ትችላላችሁ፣ ደስ ያላችሁ። እኔ ግን በካሮትና በጥቁር ጎመን ነው። ከዛ አሁን ያዘጋጀሁት ቃሪያ አለ። ቃሪያን ጨምርበታለሁ። እንደዚህ ቃሪያን ጨምሬ አወርደዋለሁ። ማውረድ ብቻ ነው። ቃሪያን ጨምሬያለሁ። ጨርሻለሁ። ፍልፍል ማለት ነው። ከዛ ለመቅረብ ባዘጋጀው ሳህን ላይ ፓስቴን ገለብጣለሁ። ፓስቴን እንደዚህ ከገለበጥኩ በኋላ ስልሴን አደርጋለሁ። እንደዚህ ባዘጋጀሁት ፓስታ ላይ ከላይ ከፈለኩ እንደዚህ ከላይ ስልሴን አደርግና ለምግብነት እንደዚህ ሳይቀላቀል አቀርበዋለሁ ማለት ነው። ሁላችሁም ቀላል ምግብ ስለሆነ እንድትሞክሩ ትላለህ። ተቀላቅለው ደግሞ ከሆነ ይሄንን ይመስላል። ሁላችሁም ቤታችሁ ፓስታ በአትክልት ደስ በሚል ሁኔታ ቀለል ያለ ምግብ አንዳንዴ ለመብላት ሞክሩት፣ በቀላሉ ማለት ነው። ይሄንን ይመስላል። ለነበረኝ ቆይታ ለነበረኝ ጊዜ በሙሉ አመሰግናለሁ። ቤተሰብ ላልሆናችሁ የደውል ምልክቱን ተጭናችሁ ቤተሰቡን ፓስታ በአትክልት ለዛሬ ሰራሁት። ይሄንን ይመስላል። መልካም ጊዜ። ደህና ሁኑ። አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግ። ሁላችንም ሰላም እንሁን። ሰላማችን ይብዛ። አመሰግናለሁ። ቻው ቻው። ደግሞ ይሄንን በዳቦ መብላት የፈለገ በዳቦ መብላት ይችላል። በእንጀራ መብላት የፈለገ በእንጀራ መብላት ይችላል። ከለሩ ግን እንዴት እንደሚያምር አያችሁት? ሰላም ነው። አገራችንን ኢትዮጵያን ሰላም ያርጋት። ሰላማችን በያለንበት ብዝት ይበል። ቻው ቻው። ደህና ሁኑ።